ስላመነኝ ታማኝ አድርጎ ስለቆጠረኝ እግዚአብሔርን አመሰግነዋለሁ። ኢየሱስ ጌታ ነው። በእግዚአብሔር ዘንድ ታማኝ ሆኖ መገኘት ይጠይቃል። እግዚአብሔር ለዛ ደግሞ ስላመነኝ ከፍ ከፍ አረጋዋለሁ። እግዚአብሔር ደግሞ ያስተምረናል። ኢየሱስ ጌታ ነው። እየተነጋገርን ያለነው ስለ መሪነት ነው። የሚበልጥ መሪነት ወይም የበለጠ መሪነት ወይም ኤክሰለንት ሊደርሺፕ በሚል እየተነጋገርን ያለነው። መሪነት እንግዲህ በጣም ሰፊ ትምህርት ነው። ስለዚህ ያንን ሰፊ ትምህርት በአጭር ጊዜ ውስጥ መማር ስለማንችል አንድ ርዕስ ብቻ እግዚአብሔር በልቤ ያስቀመጠውን ርዕስ ብቻ ራስን መምራት የሚል ርዕስ እየተነጋገርን ነው። ራስን መምራት በጣም አስፈላጊ እንደሆነ ብዙ ነገሮችን ተመልክተናል። ራስን የመምራት አስፈላጊነት ብዙ ነጥቦችን ተነጋግረናል። ትንሽ ነጥቦቹን ልንገራችሁና ከዛ በኋላ ወደ ዋናው ሐሳብ እንሄዳለን። ትላንት ስንነጋገር ራስን ለመምራት ስለ መምራት ለምን መማር አስፈለገ በሚል ርዕስ አንደኛ መሪነት ያለው በሰው ውስጥ ስለሆነ ነው ይበለናል። መሪነት ከተበላሸም ከተስተካከለም ሰው የውስጥ ነው የሚበላሸው ወይም የሚስተካከለው። ስለዚህ መሪነት ያለው ሰው ውስጥ ነው። መሪነት ያለው ቁሳቁስ ውስጥ አይደለም። መሪነት ያለው ገንዘብ ውስጥ አይደለም። መሪነት ያለው ኢቭን መራው ሰው ውስጥ አይደለም። መሪነት ያለው ፐርሰኑ ሰው የውስጥ ነው። አገልግሎት ያለው ሰው የውስጥ ነው። ራዕይ ያለው ሰው የውስጥ ነው። ስለዚህ ስለዚህ ሰው መነጋገር በጣም ወሳኝ ነው ብለናል። ሌላው ደግሞ የተነጋገር ነው ሰው በቤተሰብ በህብረተሰብ በአገርና በቤተክርስቲያን ታላቁና የመጨረሻው ዋጋው ሊተመን የማይችል ሀብት ሰው ነው ብለናል። የመጨረሻው ሀብት ሰው በመሆኑ የተነሳ ስለዛ ሰው መነጋገር በጣም ወሳኝ ነው ብለናል። የመጀመሪያው ሀብት ምንም ነገር ይታሰብ በቤተሰብ በህብረተሰብ በሀገርና በቤተክርስቲያን ውስጥ የመጨረሻው ሀብት ሊተመን ዋጋው ሊተመን የማይችል ሀብት ሰው ነው ብለናል። ሌላው የተነጋገርነው ነገር ደግሞ ሰው በአሉታዊም ሆነ በአዎንታዊ መልኩ መልስ የሚመልስ ወይም ሪስፖንድ የሚያደርግ በመሆኑ የተነሳ ስለ ሰው መሪነት በደንብ ማሰብ አለብን። ለምን? ሰው የራሱ ፈቃድ፣ ስሜትና ሀሳብ ያለው ስለሆነ ቁሳቁስ መምራት አይቸግርም። ገንዘብን ማስተዳደር አይቸግርም። ሰውን ማስተዳደር ግን ሰው ሪስፖንድ ስለሚያደርግ በአሉታዊም በአዎንታዊ መልክ ሪስፖንድ የሚያደርግ የራሱ ፈቃድ፣ ነጻ ፈቃድ፣ ሉዓላዊ ፈቃድ ያለው ፐርሰን ስለሆነ ያን ፐርሰን ደግሞ የሚመራው ሰው ስለሆነ ስለዛ ሰው በደንብ መነጋገር አለብን ብለናል። ምክንያቱም ሰውን ቁሳቁስ አይመራውም፣ ገንዘብ አይመራውም ብለናል። ይህንን ሉዓላዊ ፈቃድ፣ ነጻ ፈቃድ ያለውን ሰው ለመምራት ሰው ይጠይቃል። ስለዚህ ነው ስለዛ ሰው መነጋገር ያለብን ወይም ራስን ስለመምራት አስፈላጊነት በደንብ መነጋገር ያለብን ብለናል። ሌላው ደግሞ ሰውን ለመምራት ሰው ራሱን በመምራቱ ስለሚፈተን ነው ብለናል። ሰው ይፈተናል። ሰው ሌላውን ሰው ከመምራቱ በፊት ራሱን በመምራቱ ነው የሚፈተነው ብለናል። መጀመሪያ ራሱን በመምራቱ ይፈተናል፣ ሁለተኛ ደግሞ ቤተሰቡን በመምራቱ ይፈተናል ብለናል። ስለዚህ ሰው መነጋገር የመሪነት መሰረት ነው። ሌላው የተነጋገርነው ደግሞ ሰውን ለመምራት ታላቁ መንገድ በምሳሌ መምራት ስለሆነ ነው። ሰው ትእዛዝ የሚወድ አይደለም፣ ትእዛዝ አይወድም። ወይም በቅልጥፍና ወይ በአፈ ጮሌነት ሰው አይመራም። ሪሊ ሰው ከተመራ በምሳሌ ነው የሚመራው። ሰውን ለመምራት ታላቁ መንገድ በምሳሌ መምራት ነው። ሞዴል መሆን፣ ሮል ሞዴል መሆን ስለሆነ ስለዚህ ሰው ስለ መሪው በደንብ መነጋገር አለብን። ስለዚህ ነው ራስን ስለ መምራት መማር በጣም አስፈልጊ ሆኖ ብለናል። ሌላው የተነጋገርነው ነገር ደግሞ ምንድን ነው? ራስን መምራት የመሪዎች ሁሉ መሰረታዊ ፍላጎት፣ የመሪነት ሁሉ መሰረታዊ ፍላጎት ስለሆነ ነው ብለናል። ሰው ራሱ ሌላ ማንም ሰው ባይመራ፣ ሌላ ትልቅ ካምፓኒ ባይመራ፣ ሌላ መንግስት ባይመራ፣ ሌላ ድርጅት ባይመራ፣ ሌላ ካምፓኒ ባይመራ፣ ግን ሰው ራሱን ለመምራት ተፈጥሯል። ስለዚህ ራስን መምራት የመሪነቶች ሁሉ መሰረታዊ ፍላጎት ነው። መሰረታዊ ቤዚክ ነሰሲቲ ነው። ሌሎች ነገሮችን መምራት ማንም ሰው ባይጠየቅበት፣ ግን ራሱን ስለመምራት ተጠያቂ ነው ብለናል። ሌላው የተነጋገር ነው ደግሞ ሰው ለሌላ መሪነት ሳይጠራ ራሱን እንዲመራ ተጠርቷል ብለናል። ሰው
ስለ ራሱ ኃላፊነት ይወስዳል። ስለ ሌላ ብዙ ነገር ኃላፊነት ላይወስድ ይችላል። አያገባኝም ወንድሜ ተባቂ አይደለም ምናም ሊል ይችላል። ግን ስለ ራሱ ላይ ስለሚሆነው ስለ ራሱ መሪነት ግን ዴፊኒትሊ ተጠያቂ ነው ብለና ስለዚህ የተጠራው ራሱን እንዲመራ ነው ብለና ሌላ የተነጋገር ነው ሰው ራሱን መምራቱ ለሌላው መሪነት መሰረት ስለሆነ ነው ብለና ለሌላው መሪ ለማንኛው መሪነት መሰረቱ ሰው ራሱን መምራቱ ነው። ወይም ሰው ሌላ ነገር ለመምራት ትሬንድ የሚሆነው ብቁም የሚሆነው ኳሊፋይድ የሚሆነው መሰረቱ አንድ ህንጻ ሲሰራ መሰረት ይሰራል። መሰረቱ ለህንጻው ወሳኝ ነው። ህንጻው ምን ያህል ከፍ እንዲል ምን ያህል እንደሚሰፋ የተለያዩ ነገሮችን የሚወስነው የህንጻው መሰረት እንደመሆኑ መጠን ሰው ራሱን መምራቱ ለሌላው መሪነት መሰረት ነው። ሰው ራሱን በደንብ አድርጎ ከመራ ሌሎች ብዙ ነገሮችን በደንብ አድርጎ እንደሚመራ ማረጋገጫው። ሌላው የተነጋገርነው ነገር ምንድነው? ሰው ራሱን በመምራት በተዘዋዋሪ ሌሎችን መምራት ያስችላል ብለናል። በሌሎች ላይ ኢንፍሉዌንስ ማድረግ ይችላል ብለናል። ሰው ራሱን በመምራቱ ራሱን በትክክል በመምራቱ አውቶማቲካሊ ሌሎችን ሰዎች መምራት ያስችላል። መሪ ነኝ ስሙኝ ተከተሉኝ ብሎ ሰዎች ላይ ቦስ ሳይሆን ሰው ራሱን በመምራቱ ሌሎች አውቶማቲካሊ እሱን እንዲከተሉ እሱን እንዲመስሉ ያረጋጋዋል። ይሄን ተጽኖ ሊያረጋጋቸው ይችላል ብለና ሌላው የተነጋገር ነው ደሞ ለመሪነት ቃላችን ክብደት የሚሰጠው ራሳችንን መምራታችን ነው ብለና ሰው ራሱን የሚመራ ከሆነ ለሌላ ለማንኛውም መሪነት ቃሉ ክብደት ይሰጣዋል። ሰው ራሱን ግን መምራት ካልቻለ ወይም ራሱን በመምራቱ ፌል ካረገ ለሌሎች መሪነቶቹ ወይም ሰው ሌላን ሰው ለመምራት ባለው መሪነት ፌል ሊያረግ ይችላል። ዴፊኒትሊ ፌል ሊያረግ ይችላል ብለን እናስባለን። ኢየሱስ ጌታ ነው። ስለዚህ ነው ብለናል ራስን ስለመምራት የምንነጋገረው። ራስን መምራት በጣም አስፈላጊ ነገር ነው። ራስን መምራት በጣም አስፈላጊ ነገር ነው ብለናል። ዛሬ የተወሰኑ ነጥቦችን እንመለከታለን። እንግዲህ የመሪነት ጉዞ የሚጀምረው በመሪው ውስጥ ነው። ሰው መሪነቱ የሚጀምረው በሰው ውስጥ በመሪው ውስጥ ነው ብለናል። ወይም መሪነት ራስን በመምራት ሰውን መምራት ነው። የመጀመሪያው እንግዲህ መሪ እንዴት ነው ራሱን የሚመራው የሚለው በጣም አስፈላጊ የሆነውን ፖይንት እንነጋገራለን። ሰው ራሱን እንዴት መምራት አለበት? እንዴት ነው? መቼም መሪነት ሲባል በጣም አስፈላጊ ነገር ነው። በዓለም ላይ ያሉ ለውጦች የመጡት በመሪዎች ነው። በዓለም ላይ አስደናቂ የሚባሉ ስራዎች ተሰሩት በመሪነት ነው። መቼም ስለ መሪነት እናስብ ብዙ ነገሮች እናስባለን። መሪነት ሀገርን ይለውጣል፣ ቤተክርስቲያንን ይለውጣል፣ ህብረተሰብን ይለውጣል፣ ሀገርን ይለውጣል፣ ሰውን ይለውጣል። ግን መሪነት ምንድን ነው የሚጠይቀው? ወይም መሪው ምን መሆን አለበት የሚለው ነው እየተነጋገር ነው ያለ ነው። መሪው ከሰዎች ጋር ያለው ግንኙነት ምን ይሆናል የሚለውን ለጊዜው አውጥተነዋል። ግን መሪው በራሱ ምን መሆን አለበት? መሪው በራሱ ወይም ራሱን እንዴት ነው መምራት ያለበት? ሰው መሪ የሆነው ሰው እንዴት ሊሆን ይገባዋል የሚለውን ማየት አለብን። ባለፈው እንግዲህ ስንነጋገር ሰው ወደ ልቡ ውስጥ የሚያደርገው ጉዞ ዓለምን ለማወቅ ከሚያደርገው ጉዞ ይበልጣል ብለና በማለት ነው። ሰው በያገሩ እየሄደ ዓለምን ቼክ ሊያደርግ ይችላል። በዓለም ውስጥ ያሉትን ነገሮች፣ ታሪካዊ ነገሮች፣ አስደናቂ ነገሮች ቼክ ሊያደርግ ይችላል። ግን ከዛ ይበልጥ ረጅሙ መንገድ ወደ ራሱ ህይወት የሚገባው ነው። ወደ ራሱ ልብ የሚጓዘው ጉዞ ከዛ ይበልጣል። ኢየሱስ ጌታ ነው። ስለዚህ ነው ሰው ራሱ ምን መሆን አለበት የሚለው መነጋገር ያለብን። ሰው ዓለምን ከመግዛቱ በፊት፣ ሰው ዓለምን ከመምራቱ በፊት ወይም ሰው ማንኛውንም ነገር ከመምራቱ በፊት ራሱን ማወቅና መምራት አለበት። ወደ ልባችን ያለው ጉዞ ከየትኛውም ጉዞ ይበልጣል። ወደ ልባችን ያለው ጉዞ ስለዚህ ነው በጣም ወሳኝ ነው። ምክንያቱም
ብዙ ነገሮች አንድ ጊዜ አይተን ልናቃቸው እንችላለን። ይሄን ቦታ አቋለው ይሄን ታሪኩን አቋለው ልንል እንችላለን። በጂኦግራፊ እንማራለን፣ በሂስትሪ እንማራለን፣ ብዙ ነገሮችን እናቃለን። ግን መሪው ግን ሁሌ ሰርፕራይዝ ያደርገናል። ራሳችን ለራሳችን ሰርፕራይዝ ድንሆናል። ራሳችን ሰርፕራይዝ ያደርገናል ሁሌ። ለምን? በደንብ ስለማናቀው፣ በደንብ ጊዜ ስለማንሰጠው ማለት ነው። በደንብ ጊዜ ስለማንሰጠውና ራሳችንን ስለማናቀው ሰርፕራይዝ ድንሆናል። ሁሉ ጊዜ የሚመስለን ውጭ ያለውን ነገሮች ማወቅ ነው የሚመስለን። ከኛ ውጭ ያሉትን ነገሮች ብቻ ነው ማወቅ የምንፈልገው ኤክሴፕት ከራሳችን ውጭ ያሉትን ነገሮች ብቻ ነው ማወቅ የምንፈልገው። ሰክሰስፉል የሚያደርገን ይመስለናል፣ ግን ራሳችንን ማወቅ ነው ከዛ ሁሉ እውቀት በላይ ሰክሰስፉል የሚያደርገን። ኢየሱስ ጌታ ነው። ስለዚህ ነው አንዳንድ ጊዜ ሰው ከራሱ ጋር ቁጭ ማለት አለበት የሚባለው። አንዳንድ ሰው ከራሱ ጋር ቁጭ ማለት አይችልም። ኢየሱስ ጌታ ነው። ወይ ቴሌቪዥን ይከፍታል ወይ ጓደኛ ጋር ይደውላል። በቃ ከራሱ ጋር መቀመጥ የማይችል ሰው አለ። ይሄን መጣቆት ምንድነው? ሰው ከራሱ ጋር ሲቀመጥ እንደ ሳተ የሚሰማቸው ሰዎች አሉ። ስለዚህ ምን ይላሉ? እንዴ ተጫወት እንጂ እንዴ ዝምታል ሚሉት ለምንድን ነው? ሰው ከራሱ ጋር ሲቀመጥ አይተው ስለማያውቁ ኤክስፕሬስ ስለዚህ ሰው ከራሱ ጋር መቀመጥ አለበት። ራሱን ማየት አለበት። ስለ ራሱ ማሰብ አለበት። ሰው ነገሮችን መምራት የሚችለው ራሱን ሲመራ ብቻ ነው። የመጀመሪያው ነገር እንግዲህ መሪ ምን መሆን አለበት የሚለውን ስንመለከት መሪ ራሱ የሚቃጠል መሆን አለበት። ፓሽኔት መሆን አለበት። በእንግሊዘኛው ትንሽ ይገልጸዋል። ፓሽኔት መሆን አለበት። ሰው መሪ ፓሽኔት መሆን አለበት። ለህይወት ፓሽኔት መሆን አለበት። ለአንድ ነገር ለማግኘት ፓሽኔት መሆን አለበት። ፓሽን ያስፈልጋል። ይሄ እሳቱ ያስፈልጋል። መቀጣጠሉ ያስፈልጋል። ግለቱ ያስፈልጋል። ገብቷቸዋል። ቅዝቅዝ ማለት የለብንም። ኢየሱስ ጌታ ነው። መጽሐፍ ቅዱስ በሮሜ ምዕራፍ 12 ቁጥር 11 ላይ ስለዚሁ ነገር ይናገራል። ሮሜ 12 11 ላይ መሪ ፓሽኔት መሆናል። ለላይፍ ፓሽኔት መሆናል። ለላይፍ በቃ የሚቀጣጠል ነገር ያስፈልገዋል። ሮሜ 12 11 በመንፈስ የምትቃጠሉ ሁኑ፣ ለጌታ ተገዙ። በመንፈስ እሺ፣ በሌላው ትርጉም ላንብብላችሁ። እዚህ ጋር አነስ ስለምትል ቃሎቹ ሮሜ 12 11 እንደዚህ ይላል፣ ጌታን ለማገልገል በመንፈስ የጋላችሁ ሁኑ እንጂ ከዚህ ትጋት ወደ ኋላ አትበሉ ይላል። ጌታን ለማገልገል በመንፈስ የጋላችሁ ሁኑ ይላል። ጌታን ለማገልገል በመንፈስ የጋላችሁ ሁኑ ይላል። አያችሁ፣ ግለት ይጠይቃል። መሪ ለመሆን ግለት ይጠይቃል። ግለት ይጠይቃል። ትኩስ መሆን ይጠይቃል። እሳቱ ያልጠፋበት መሆን ይጠይቃል። ፓሽኔት ያልሆነ ሰው ወይም ግለቱ የሌለበት ሰው ያረጀ ሰው ነው። እድሜው ትንሽ ሊሆን ይችላል። ገብቷቸዋል። በቃ ጉልበቱ ትንሽ ሊሆን ይችላል። ውስጡ ግን ቅዝቅዝ ብሏል ኦልሬዲ። እንደዚህ አይነት ሰው በቃ ምንም ማድረግ አይችልም። ሪሊ እኔ በህይወት የምፈራው እንደዚህ አይነት ሰው ነው። በእውነቴን ነው ማለት ኢንተራክት ለማድረግ አብሬው ለመሆን ምፈራው እንደዚህ አይነት ሰው ነው። ቅዝቅዝ ያለ ሰው በቃ ምንም ማረጋችሁ። አስቡት፣ ትንሽዬ ልጅ የ11 እና የ12 አመት ልጅ ኦልሬዲ ትልቅ አፖርት እያደረገ እንደዚህ አጎንብሶ ከዘራ ይዞ ቀስ እያለ እንደዚህ የሚራመድ ከሆነ ምንድን ነው የምትሉት? አብኖርማል ነው።
እንደውም ራፒድ ኤጂንግ የሚባል በሽታ አለ። ራፒድ ኤጂንግ ይባላል። ራፒድ ኤጂንግ ማለት ምንድነው? አብኖርማሊቲ ነው። አንድ ልጅ አይቻለሁ፣ ትንሽ ልጅ የ12 አመት ህፃን ነች፣ ግን የ60 አመት አካል ነው ያላት። አካሏ የ60 አመት አካል ነው ማለት አንድ ሰው በአንድ አመት ሰውነቱ ሲለወጥ እሷ የአምስት አመት ለውጥ ነው። ራፒድ ኤጂንግ ማለት በፍጥነት ማርጀት ማለት ነው። የ12 አመት ልጅ ነች እንግዲህ ስኩል ገርል ነች፣ ትንሽ ልጅ ነች፣ ግን ሰውነቷ የ60 አመት ሰውነት ነው። ይሄ እንኳን ሰውነት ነው። ገብቷችኋል? ለምን እቺ ልጅ ፓሽኔት ነች። በቃ እንደ ህፃን ነው የምትጫወተው። ምን የምትለው ሰውነቷ ነው። አንዳንዱ ሰው ደግሞ አለ ሰውነቱ ደህና ሆኖ 12 አመት ሆኖ ደግሞ ልቡ ደግሞ ድክም ያለና የቀዘቀዘ ሰው አለ። ገብቷችኋል? በቃ እጅ የሰጠ ሰው አለ። በቃ አሁን ካሁን በኋላ ምንም የሚሰራ መንገድ የለም ብሎ የደመደመ ሰው አለ። ይሄ ሰው መሪ ሊሆን አይችልም። መሪነት ትኩስ መሆን ይጠይቃል። ኢየሱስ ጌታ ነው። መሪነት እሳቱ ያልጠፋ መሆን አለበት። ሰውን ለመምራት እሳት ይጠይቃል። መቼም እሳት መላችሁ እንደው ሾውን አይደለም። አንዳንድ ሰዎች በቃ ያው መድረክ ላይ ሲወጡ ሾው ያሳያሉ። በቃ ማለት ሳይነኩም እንደተነኩ ነገር አክት ያርጋሉ። እሱን አይደለም ላችሁ። ወይም በቃ በከባድ ድምጽ መጮህና በከባድ ሁኔታ መወራጨትን አይደለም ምላችሁ። እሳቱ ያ አይደለም። እሳት ሪል ልባችሁ ዲፕ ኢንሳይድ ምንድነው የሚፈልገው ነገር ምንድነው? ትኩስ ነው ወይ? ገና ነው ወይ? አዲስ ነው ወይ? ልባችሁ ወጣት ነው ወይ? ኢያሱን ምን አለው? ኢያሱ ምዕራፍ 13 ቁጥር 1 ላይ እግዚአብሔር በቃ ያለ ኢያሱ ጋር ይነጋገራል። ኢያሱ ምዕራፍ 13 ቁጥር 1 ኢያሱም ሸመገለ በእድሜ ማረጀ፣ እግዚአብሔርም አለው አንተ ሸመገልክ በእድሜ ማረጀ፣ ያልተወረሰች እጅግ ብዙ ምድር ገና ቀርታለች። አዎ ያልተወረሰ እጅግ ብዙ ምድር ቀርቷል አለው። አንተ ግን ሸመገልክ አረጀ አለው። በቃ የሰውዬ ጨረሰ። በቃ ከዛ በላይ መሄድ አቃተው። እንደዚህ አይነት ሰው መሪ መሆን አይችልም። በቃ ትረስት ሚ፣ እንደዚህ አይነት ሰው ሰውን ሊመራ አይችልም። ስለዚህ ሰው ማስተካከል ያለበት ያን ነው። ትኩሳቱን በቃ በምንም ነገር ሙቀቱን ማስነካት የለም። ወጣትነቱን ማስነካት የለበት። ኢየሱስ ጌታ ነው። ገብቷቸዋል? በላይፍ እኮ ውድቀት እኮ አለ። ውድቀት ይመጣል። አልበርት አንስታይን ላይሆን ይችላል፣ ግን ይሄ ኤሌክትሪክ ለመጀመሪያ ጊዜ አምፖልን እንትን ያለው ሰው ቶማስ ኤድሰን እንትን የሞክረው ሰው በጣም ብዙ ጊዜ ያህል ሞክሮ አልተሳካለትም። ሲሞክር ይቃጠልበታል። አይ ቲንክ ከመቶ ጊዜ በላይ ሞክሯል። እና አንተ ለምንድን ነው ማቶ በቃ አልሰራም ሲሉት ኖ አለ። እነዚህ ሁሉ አሁን ያሳልፍኳቸው ፌለሪቲዎች ጥቅማቸው ምንድን ነው አለ? የማይሰራበትን መንገድ አስተምረውኛል አለ። ገብቷቸዋል? ስለዚህ አሁን ደግሞ የሚሰራበትን መንገድ ነው። እነዚህን ተመልሼ አልሞክርም አለ። አሁን ደግሞ ቀጣዩ አሳይመንቴ የሚሰራበትን መንገድ ነው መሞክረዋል። ኢየሱስ ጌታ ነው። ይኸውላችሁ፣ እመኑኝ፣ ላይፍ ደካማና ልፍስፍስ ሰዎችን አታከብርም። በቃ ጥላቸው ነው የምትሄደው። ላይፍ ህይወት ባህዩ ልፍስፍስ ከሆንክ ጥሎ ነው የሚሄደው። ግን ኖ ብትወድቅ እንኳን መነሳትን የምታይ ከሆንክ ወድቀ ማታምን መውደቅን ማታምን እና መነሳትን የሚታይ ሰው ከሆን ኢየሱስ ጌታ ነው። ላይፍ ሳይወድ በግዱ ራሱን ያስገዛል። ኢየሱስ ጌታ ነው። ግን ትንሽ ለፈሰስ ካላችሁ አይቻልም። ስለዚህ ነው መጽሐፍ ቅዱስ
تنش جماعف تنش انقلف تنش سلفنا له دنت اندليبا اند روبر نا اند زرافي هونو يمطبحال ابطواچو چانس هيسطم تنش منقلافات على تنش جن ما طفال لمن لايف بقى اندزان ايا كبر من دي الفسفس قالاجو ايا كبر ميا كبراچو جن سوتو قالو ኢየሱስ ጌታ ነው። ማይክል ጆርዳን የተባለው የባስኬትቦል ተጫዋች ታሪኩን ስሰማ ሃይ ስኩል ባስኬትቦል ለመጫወት በሚሞክርበት ጊዜ የባስኬትቦል አሰልጣኙ ምን ብሎታል? አንተ በፍጹም ባስኬትቦል ልትጫወት የማትችል በቃ ለባስኬትቦል ለማትሆን ሰው ነው ብሎ አባሮት ያክል። ከዛ ቤቱ ሄዶ አለቀሰ በሩን ዘግቶ። አሁን ባስኬትቦል ሲባል ማይክል ጆርዳን ሲባል እና ባስኬትቦል ማለት ሁለት ሲናና መስ ማለት ተላዋዋጭ ስሞች ናቸው የሚመስሉት። ለምን እጅ አልሰጠም? አሰልጣኝ ሊሆን ይችላል። አይ አያቀኝም ባለ በቃ ኢየሱስ ጌታ ነው። ያሰልጣኝ አያቀኝም ማለት ነው ብሎ ቀጠለ። ታጣጫ እንጂ የያላፊ አግራሚውን አስተያየት እየሰማችሁ ትኩሳታችሁ የሚቀንስ ሆነ በቃ ምን ይጠይቃል? ያ ትኩሳት ይጠይቃል። በቃ በምንም ነገር የማይወሰድ ኖሚል ኖሚል ሶ ዋት ሚል ከብታችኋል። አንዳንዴ በላይፍ እንደዛ እኮ ነው። በላይፍ በቃ አስባችሁት ማታውቁት ነገር ይመጣል። ዲሳፖይንትድ ትሆናላችሁ በላይፍ አሰባችሁት ማጣ ይሄ ነገር ሊሆንብኝ ይችላል ማትሉት ነገር ሊመጣ ይችላል። ግን በቃ ራሳችሁን ሰብስባችሁ ሶ ዋት ተነስቼ ደሞ ቀጥላለሁ ማለት ኢየሱስ ጌታ ነው። ምን ይጠበስ ማለት ነው ያስፈልግ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በላይፍ ሰክሰስፉል የሆኑ ሰዎች ችግር ወይም ቻሌንጅ ስላልገጠማቸው ሳይሆን ችግሩን ስላልተቀበሉት ነው። ችግሩን ስለናቁት ነው። ኖ ስላሉ ነው። ኖ ይሄ መጨረሻ አይደለም ስላሉ ነው። ኢየሱስ ጌታ ነው። እንደው የተሳካላቸው ሰዎች እድል ከናንተ ይበልጥ እድለኛ ስለሆኑ ከመሰላችሁ ተሳስተጫዋል። የእድል ጉዳይ አይደለም። እነሱ በነሱ ህይወት ልዩነት ያመጣው ምንድነው? ኖ ኖ this is not me ነው የሚሉት። በዚህማ አልቆም ኖ ኖ እና እና ምን ይሁን ነው የሚሉት። ከና እና ምን ይሁን አጥላለው ነው የሚሉት። ኢየሱስ ጌታ ነው። ስለዚህ ያን ትኩሳት ያስፈልጋል። ኢያሱን ምን አለ? ብዙ የሚወረስ መደር አለ ግን አንተ አረጃ በቃ ምን ይደረግ? ምን ይደረግ? ሪሊ ምን ይደረግ? ሰውየው አለ ሁሉ ነገሩ አለ ስሙ አለ ዘናው አለ ኤክስፒሪየንሱ አለ ፖቴንሻሉ አለ ሁሉ ነገር አለ። እሳቱ ሰዓቱ የለም ቀዘቀዘ ጠፋ። ስለዚህ ምን ማግ ይቻላል? እግዚአብሔር ሌላ መንገድ እንደውም ያልተወረሱ ምድሮች ይያለ እግዚአብሔር ሲዘረዝር ይገርማቸዋል። ምድሮቹ ያልተወረሱት ይያለ ያልተሸነፉት ነገስታት ይያለ እግዚአብሔር ሲዘረዝር ይገርማቸዋል። በዛታቸው ግን ምን ይደረግ? ስለዚህ በላይፍ ያንን እሳት መጣል የለብን። ያሰት በጣም ኢምፖርታንት ነው። ስለዚህ ያንን ሰዓት ይወላችሁ በከፍተኛ ጥንቃቄ ነው መያዝ ያለባችሁ። በብሉይ ኪዳን ምን ይላል? እሳቱ እንዳይጠፋ እንጨቱ እንዳይቋረጥ ይላል። እንጨት መግባት አለበት። የእግዚአብሔር ቃል በእግዚአብሔር ቃል ውስጥ መጣድ አለባችሁ። በቃ የእግዚአብሔር ቃል እና እንደገና እንደናንተ ፓሽኔት የሆነ ሰው እንደናንተ እሳቱ ካለው ሰው ጋር አትሞስፌሩን መፍጠር አለባችሁ። ምክንያቱም አንዳንዱ ሰው በቃ ልቡ የሸመገለ ሰው እናንተንም ሊያሸመግል ነው የሚፈልገው። በቃ ሰው ሁሉ እንደሱ እንደሆነ ነው የሚፈልገው። እሱ ስላልቻለ እሱ ወደፊት መቀጠል ስላልቻለ ምንድነው የሚለው? አይ አይሆንም እኮ ነው የሚለው። ስለራሱ ነው አይሆንም ማለት ያለበት ስለኛ መናገር የለበትም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ አትሞስፌራችንን ማስተካከል አለብን። በእብራውያን ላይ ሲናገር ምን አለ?
አብልጣችሁ ቀኑ ሲቀርብ አብልጣያችሁ አብልጣችሁ መሰብሰባችሁን መተው የለባችሁ ማለት እስ በርሳችን እንነቃቃል እና ማን ይላል ወረድ ብሎ በጣም ይገርም ነገር ይነገራል በዕብራውያን ምዕራፍ 3 ቁጥር 12 እስከ 13 ወረድ ብሎ ምን ይላል እነዚህ ሰዎች የሳቱት እኮ አለ ልባቸው የረደነባቸው ሰዎች እኮ አለ እንዶ መንገደኛ ሰዎች እንዳይመስሏችሁ እንደናንተው የሆኑ ቀይ ባህርን የተሻገሩ ብዙ ድንቅና ታምራትን ያዩ ተመሳሳይ ቆ ሰዎች ናቸው አለ ስለዚህ ነው ማንንም ሰው ማንንም የማይወድቅ የለም ወይም በቃኔ ከመውደቅ ያለፍኩኝ ከመውደቅ ባውንደሪ ያለፍኩኝ እነን ይሄ ትምርት አይመለከተኝ የሚል ሰው የለም ዴንጀሩ አለ በሁላችንም ህይወት ላይ ለምን እስራኤላውያን ቀይ ባህርን እግዚአብሔር ከፍሎ ሲያሻገር ያዩ ናቸው የሆነ ተም ላይ ልባቸው ደነደነ በተመሳሳይ ሁኔታ አለ እርስ በርሳችን እንመካከር እርስ በርሳችን እንነቃቃ እርስ በርሳችን እንበረታታ እንጂ አለ ቀኑ ሲቀርብ ያያያችሁ ይሄንን ፌሎሺፕ ማረግ አለባችሁ አለ መጣድ አለባችሁ አለ በቃ ወደ ክርስቲያን ህብረት መጣል አለባችሁ መጠጋጋት አለባችሁ እሳት ወዳለበት መጠጋጋት አለባችሁ የእሳት ጉዳይ ነው በቃ ምንም ሊኖር ይችላል እሳቱ ከጠፋ በቃ ስለዚህ ከእግዚአብሔር ቃል ጋር የሙጥኝ ማለት ነው ያለብን ከቅዱሳን ህብረት ጋር የሙጥኝ ነው ማለት ያለብን ኢየሱስ ጌታ ነው በእሳት ቃል ደለማ ስለዚህ የመጀመሪያው እንግዲህ መሪ መሆን ያለበት እሳቱን መጣል የለበት እሳት ከሌለ የትም መሄድ አይችልም ምንም ማረግ አይችልም ፖቴንሻሉ ሊኖር ይችላል በጣም የእግዚአብሔር ጸጋ በራዩ ላይ ሊኖር ይችላል ግን እሳቱ ከጠፋ ጠፋ አንድ ዘማሪ ሲነገር ሰምቼ ሌላው ዘማሪ ኢንተርቪው እየተደረገ ነበርና አንተ ዘማሪ የምትለው ምን አይነት ሰው ነው ተብሎ ሲጠየቅ ምን አለ ድምጹን የሚያንጎደጉደው አላለም ወይም በቃ እንደው ግጥሙን እንዴት አርጎ ሚሰካካው አላል አንተ ዘማሪ ነው የምትለው ምን አይነት ሰው ነው ሲባል እስከ መጨረሻው የሚዘምር ነው አለ ኢየሱስ ጌታ ነው እስከ መጨረሻው የሚዘምር እስከ መጨረሻው የሚያገለግል እስከ መጨረሻው የሚሄድ ለምን ፍሬ ያለው እስከ መጨረሻው በሚሄድ ነው ሽልማት ያለው እስከ መጨረሻው በሚሄድ ነው በመጀመር አይደለም በአለም አይታችኋል በቴሌቪዥን በአትሌቲክስ ጀማሪዎች ናቸው ተብሎ ሲሸለሙ አይታችኋል ጀማሪዎቹ ቁጥራቸው ራሱ እንጃ እንዴት እንደሚታወቅ ብዛታቸው በጣም ብዙ ናቸው የሚጨርሱት ግን ጥቂት ናቸው ኢየሱስ ጌታ ነው ያንን የሚያጨርሰን እሳቱ ነው ስለዚህ እሳቱን በፍጹም ማስነካት የለብንም ያንን እሳት ማስነካት የለብንም እንዳለን ይወላችሁ ለእግዚአብሔር ማንጠቀም ሰዎች የሚያረጋን እሳቱ ከውስጣችን መሄዱ ስለሆነ ያችን እሳት መጠበቅ አለብን ሌላው የመሪነት ጉዞ ላይ ራስን ሰው መሪ ራስን ማየት ያለበት ወይም በትክክል ራስን መምራት ያለበት ራስን በማማጠን ነው ኮንቴንትመንት ይባላል ራስን በማማጠን መሪ ራሱን ማማጠን አለበት ራሱን ማማጠን አለበት ራሱን የሚያማጠን ሰው ማለት ምን ማለት ነው ባለው ነገር ለውጥ እንደሚመጣ የሚያምን ማለት ነው ባለው ምንድን ነው ያለኝ ብሎ ቁጭ ብሎ የሚያስብ በዛ ባለው ነገር ለውጥ ሊያመጣ የሚችል ሰው ማለት ነው ባለው ነገር አንድ አባባል ሰማው ቅርብ ጊዜና በጣም ደስ አለኝ ምን ይላል እውነተኛ ሀብታም ሰው አለ ለኑሮ ብዙ ነገሮች የማያስፈልጉት ነው አለ እውነተኛ ሀብታም ሰው ለኑሮ ብዙ ነገሮች የማያስፈልጉት ነው አለ በሌላ አነጋገር ምንድነው ምንም ነገር ይኖረው የማይበቃው ሰው አለ ምንም ነገር ይኖረው ሁሌ is not enough
ለሱ ምንም ነገር ይኑረው ከአቨሬጅም በላይ ይኑር ከዶሆች መሃል ይኑር ወይም ከዶሆች ካፕታሞችም ከመካከለኛም ይኑር ሁሌ አይበቃኝም ነው እንደዛ አይነት ሰው እግዚአብሔር ማገልገል አይችልም trust me መጽሐፍ ቅዱስ ምን ይላል እግዚአብሔር ረኛዬ ነው ዴቪድ ኦዴፖ ሲናገሩ ምን ይላሉ የሌለኝ የማያስፈልገኝ ነው ይላሉ እግዚአብሔር ረኛችሁ ሆኖ እዚህ ጋር እኮ ጥቅሱን እንለዋለን አይደል እግዚአብሔር ረኛ ነው የሚያሰጣኝ የለም ብለ ነው እዚህ ጋር ደግሞ የሌለኝ ሁሉ የሚያስፈልገኝ ነው ካልን አይጣረስም እንዴ ይጋጫል እኮ እውነት ከልባችን ሆነ ምን ነው እግዚአብሔር ረኛ ነው የሚያሳጣኝ የለም ካልን እንደ ዴቪድ ኦዴፖ ነው ምን ነው የሌለኝ እስቲ በሉት አትፍሩ ችግር የለም እርግጠኛ ናችሁ ስለ ነገ አይደለም አንዳንድ ሰው እንደዛ ስል ተስፋ ይቆረጥ ነው እንዴ ምን አሁን ይሉኝ ተስፋ መቁረጥ አይደለም ልቤ ሙሉ ነው እኔ ኢየሱስ ጌታ ነው ስንት ማያቸው ነገሮች አሉ ብዙ ማያቸው ነገሮች አሉ ተስፋ ቆርጬ አይደለም የሌለኝ ግን አሁን የሌለኝ ግን ማያስፈልገኝ ኢየሱስ ጌታ ነው እንደዚህ እስካላላችሁ ድረስ እግዚአብሔር ማገልገላችሁ ነው ለምን በቃ ይጠይቃችኋላ ይሄ የለህም ይሄ የለህም ይሄ የለህም በዛ ጥያቄ አይምሯችሁ ስለሚሞላ ሰው ሞደድ ለሰው መትረፍ ሰው ማገልገል ቤተክርስቲያንን ማገልገል የሚለው ነገር ሊመጣላችሁ አይችልም እንደውም ራሳችሁን አማጠናችሁና ይሄ ይበቃኛል ባላችሁ መጠን ብቻ ነው በዛ ፐርሰንት ብቻ ነው እግዚአብሔር ማገልገል የምትችሉት እግዚአብሔርን የሚያገለግሉ ሰዎች እንደው ሁሉ ነገር አልጋ ባልጋው ነው ሁላቸው ይመስላችኋል እንዴ አይደለም እያንዳንዱ ሰው በየደረጃው ፕሮብሌም አለበት እንደው እናንተ በእግዚአብሔር መንግስት ታሪክ ውስጥ ለመጀመሪያ ጊዜ ፕሮብሌም ያጋጠማችሁ ሰዎች አርጋችሁ ራሳችሁ ማየት ያለባችሁ ኢየሱስ ጌታ ነው እግዚአብሔርን የተከተሉ ሰዎች በብዙ ነገር ውስጥ አልፈዋል ሁሉም ሲወጡ ግን ያሉት ምንድነው እግዚአብሔር መልካም ነው ኢየሱስ ጌታ ነው በቃ የመጨረሻው እንግዲህ የቤት መጨረሻው ምንድነው የቤት መጨረሻው እኮ የመጨረሻው ርካሹ ቤት ምን እንደሆነ ታውቃላችሁ የቤት የመጨረሻው ርካሹ ቤት ተፈጥሮ ይሰራው ቤት ነው እና ዋሻ ይባላል ኢየሱስ ጌታ ነው መጽሐፍ ቅዱስ የእምነት አባቶችን ሲገልጣቸው በዋሻ ኖሩ አለ የመጨረሻው ምንም አከራይ የሌለበት በየአመቱ 10% የማይጨምርበት በዛ ኖሮ እግዚአብሔርን አገልግሏል ኢየሱስ ጌታ ነው ኢየሱስ ጌታ ነው እግዚአብሔርን ማገልገል ምን ይችላል አቅም እናገኘው በቃኝ ስንል በቃኝ ምን ይሰራል የሚል ነገር ያስፈልጋል እንደው ሁሉ ነገር እኮ አልጋ ባልጋ ስለሆነ አይደለም ግን you just ታማጥናላችሁ ራሳችሁን ስብሰብ ማድረግ ነው ኢየሱስ ጌታ ነው ቆፍጠን ማድረግ ነው እንደወታደር ወታደር እኮ በቃ ወታደርነት ከመቀጠሩ በፊት ስታይል ሊኖረው ይችላል ጸጉሩን ሊጠቀልል ይችላል ምን ልክ ወታደርነት ሲቀበሉት ግን እንደዛ አይነት ነገር የለም ጸጉሩም ይላጫል ይሄ ድሮ እንትኑ ስኪኒ ምናምን የሚባል ነገር የለም ወታደር ቤት የሚሰጠው ልብስ ያረጋል ወታደር ቤት የሚሰጠው መኝታ ላይ ይተኛል በስነ ስርዓት ነው የሚኖረው ለምን አላማ ነው ኢየሱስ ጌታ ነው ቆፍጠን ያረጋል እንደው ይሄን አልወድም አንድ ጓደኛ ነበረኝና በቃ ብዙ የማይወደው ነገር ይበዛል በላይፍ ፓፓያ አልወድም እንደዚህ አልወድም እንደዚህ አልወድም ነው የሚለው ግን ያው ወታደርነት ሲገባ እንደዛ ያል እንዴ ኖ የሚበላ ከሆነ ይበላል ኢየሱስ ጌታ ነው ለሰውነት የሚጠቅም ከሆነ አዎ እስራኤላውያን ከግብጽ በደስ ሲወጡ መና ነው ይበሉት መናኮ ሁሉ ነገር ያለው ነገር ነው ግን እንደ ሆዳቸውን እንደ በጢሁና ሽኩርቱ በርባጥ ስለማያረግና
ሜቢ ቦርጭ ስለማያረግ ገብታችሁ ይሄ ቀላል ምግብ ተጠየፍ ነው ምናምን አለ። ኖ እግዚአብሔር በቀላል ምግብ ሊያኖር ይችላል። ኢየሱስ ጌታ ነው። ዋናው እግዚአብሔርን ማገልገል ነው። ኢየሱስ ጌታ ነው። ስለዚህ ራስን ማማጠን በጣም ወሳኝ ነገር ነው። ራሳችሁን ባማጠናችሁበት በቃኝ ምን ይሰራልኛል ባላችሁበት መጠን ብቻ ነው እግዚአብሔርን ልታገለግሉ የምትችሉት፣ ለሰውና ለቤተ ክርስቲያን ልትተርፉ የምትችሉት። ካልበለዚያ በቃ አልበቃኝም በቃ ከባድ ነው አይደል? በቃ ሰው የተራበ ሰው መሆን ከባድ ነው። በቃ ሁሉ ነገር ለራሱ ነው የሚፈልገው ለራሱ። ፑርሚ ሜንታሊቲ ይባላል፣ ምስኪን ምስኪንነት አስተሳሰብ። በቃ ሁሉ ነገር እኔን ካለውበት ጉድጓድ ለማውጣት ፓቶ ይጠይቃል የሚል ሰው ማለት ነው። ገብታችሁ? በቃ ከባድ መኪና ይጠይቃል የሚል ሰው ኖ አለኝ ባለጠጋኝ የእግዚአብሔር ልጅ ነኝ እግዚአብሔር አያሳጣኝም የሚል ሰው ግን እግዚአብሔር ማገልገል ይችላል። ኢየሱስ ጌታ ነው። መሪ ራሱን የሚያማጥን መሆን አለበት። ሰው ያለበትን ደረጃ ተቀብሎ በእምነት ጌታን በዚያው ቦታ ለማገልገል መወሰን አለበት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለምን አንተ ለራስህ መሰጠው ደረጃ ሳይሆን እግዚአብሔር ለአንተ የሰጠው ደረጃ ነው ማተርም ያረከው። አንዳንድ ሰው በቃ በራሱ ደረጃ ሰጥቶ ጨርሷል። በቃ ስለዚህ ነው መጽሐፍ ቅዱስ ራስን አዋርድ የሚለው። በእግዚአብሔር ፊት ራስን አዋርድ ማለት ያልተሰጠን አትውሰድ ማለት ነው። በቃ እግዚአብሔር ይሄን ከሆነ የሰጠህ እግዚአብሔርን አመስግን ነው። በቃ እግዚአብሔር ይመስገን። እግዚአብሔር ይመስገን። ኢየሱስ ጌታ ነው። አንድ እግዚአብሔር ሰው ሲናገር ምን አለ? መቼም ዓለም በክፉ የተያዘች ነች አለ እና ሁሉ ጊዜ መጸለይ አለብን አለ። ወደ ፈተና እንዳትገቡ ትጉና ጸልዩ እንደሚል መጸለይ አለብን አለ። ኢየሱስ ክርስቶስ ወደ ፈተና ከመግባቱ በፊት ጸልዮአል አለ። የቻለውን ያህል ጸልዮአል፣ የቻለውን ያህል አርጓል። ከጸለየ በኋላ ግን እግዚአብሔርን በማመስገን ራሱን አሳልፎ ሰጣል። ገብቷቸዋል? ስለዚህ እኛም ከጸለይን በኋላ ኮምፕሌን በማድረግ መቀጠል የለብንም። እግዚአብሔርን እንዲያርግልኝ ካልነው በኋላ ያ ነገር ካልሆነ እግዚአብሔርን አመስግነን መቀጠል ነው ያለብን። ኢየሱስ ጌታ ነው። ምክንያቱም ያ ማለት የሰይጣን እጅ የለበትም። ገብቷችኋል? የሰይጣን እጅ እንዳይኖርበት በጸሎታችሁ አጥርታችሁታል። ስለዚህ ከዛ ከጸለያችሁና ለእግዚአብሔር ራሳችሁን አሳልፋችሁ ከሰጣችሁ በኋላ በህይወታችሁ የሚሆነው ነገር በጸጋ መጋፈጥ ነው ያለባችሁ። ኢየሱስ ጌታ ነው። በቃኝ ማለት ነው ያለባችሁ። በቃኝ እግዚአብሔርን አገለግለዋለሁ። እግዚአብሔርን ለማገልገል ሚሊዮነር እስከምትሆኑ መጠበቅ የለባችሁ። ይሄ ብክነት ነው። ገብቷችኋል? ሁሉ ነገር ነው። ወይም እግዚአብሔርን ለማገልገል ፓስተር እስከምትሆኑ መጠበቅ የለባችሁ። እግዚአብሔርን ለማገልገል ዲግሪ እስከሚኖራችሁ መጠበቅ የለባችሁ። ባላችሁበት ቦታ እናንተ የተከበራችሁ ናችሁ። ኢየሱስ ጌታ ነው። የእናንተን አገልግሎት እግዚአብሔር ይፈልጋል። የእናንተን የእናንተን ነው እኮ የፈለገው እግዚአብሔር። የእናንተን ኢየሱስ ጌታ ነው። ስለዚህ ሰው ራሱን ማማጠን አለበት። ሰውን ለመምራት ራሱን የሚያማጥን ሰው መሆን አለበት። ምክንያቱም ፍላጎት አያልቅም። ፍላጎት ያልቃል ማለታችሁ ድሮ አንድ እዚህ አካባቢ የነበረ ልጅ ነበርና ገንዘብ ይለምናል ምናምን እያወራሁት ምን አለኝ፣ እኔ እኮ እስከምተኛበት ላልጋ ሁሉ ይቸግረኛል ምናምን አለኝ። ኦኬ ምናምን አልኩት። ግን አላሙዲን እንደሚቸግረው ታውቃለህ አልኩት። ሁሉም በየደረጃው አላሙዲን እንደሚቸግረው ታውቃለህ አልኩት። አላውቅም አለ። ኖ ይቸግረዋል አላሙዲን
አንድ በጣም አትራፊ ጥሩ የሆነች ፋብሪካ ለመግዛት 200 ሚሊዮን ቸገረው ቸገረው አልቸገረው በቃ አ ወይም ልጁ ድራግ አዲክትድ ቢሆን ቸገረው አልቸገረው ብዙ ነገር ወላችሁ በገንዘብ የሚመለስ እንዳይመስላችሁ ከመናስበው በላይ ገንዘብ በጣም ጥቂት ነገሮች ነው የሚሰራው አ የእግዚአብሔር በረከት እጅግ ታላቅ ነው ኢየሱስ ጌታ ነው ገንዘብ ሊገዛ የማይችሉትን ብዙ ነገሮች እግዚአብሔር ባርኮናል ግን ችግር ከትንሽ እስከ ትልቅ አለ እስ ኖት ኤ ቢግ ዲል መጽሐፍ ቅዱስም ያለው ለዛ ነው ልዩ ልዩ መከራ ሲደርስ እንደ እንግዳ ነገር አትቁጠሩታል እንደ እንግዳ ነገር አትቁጠሩታል ያለ ነው አለ ያለ ነው ልዩነቱ የሚፈጥረው ግን ችግሩን አልፎ የሚሄድ እና ምን ይሁን የሚል አነጋገር ሶ ዋት የሚል ኢየሱስ ጌታ ነው እና ምን ይሁን የሚል ልብ ይጠይቃል እና ምን ይሁን አ እና ምን ይሁን እንዴ የመጀመሪያ እኮ ሰዎች አይደላችሁ እንደው በአለም ያሉ ወንድሞቻችሁ ሁሉ ይህን መከራ እንደሚቀበሉ አውቃችሁ በእነጻንታችሁ ተቃውሙታል ኢየሱስ ጌታ ነው ባገር የመጣ ነው ማለት ነው ኢየሱስ ጌታ ነው ግን አንዳንዱ ሰው በቃ የሱ ብቻ ይመስለዋል የሆነ ነገር እንትዝ ኖ ኖ ኖ ኖ የኔንም አታውቀውም ነው የሚለው በቃ አው ያንተን አናውቀውም የኛንም ደግሞ አታውቀውም እንደዛ ነው በቃ ግን ማተር የሚያደርገው ሁላችንም በችግሩ አለመወሰዳችን ኢየሱስ ጌታ ነው ራሳችንን እናማጥናለን ይላል በሁለተኛ ቆሮንቶስ ምዕራፍ 6 ላይ ወንድማችን ያነብልናል ሁለተኛ ቆሮንቶስ ምዕራፍ 6 ላይ ነገር ግን በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን በብዙ ምጽናት በመከራ በችግር በጭንቀት በመገረፍ በሆኒ በሁከት በድካም እንቅልፍ በማጣት በመጦም በንጽህና በእውቀት እግስት በቸርነት በመንፈስ ቅዱስ ግብዝነት በሌለው ፍቅር በእውነት ቃል በእግዚአብሔር ኃይል ለቀኝና ለግራ በሚሆን በጽቅየ ጦርቃ በክብርና በወርደት በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን እሺ እንደገና አንብበው ነገር ግን በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን በብዙ መጽናት በመከራ በችግር በጭንቀት በመገረፍ በወህኒ በሁከት በድካም እንቅልፍ በመጣት በመጾም በንጽህና በእውቀት በትዕግስት በቸርነት በመንፈስ ቅዱስ ግብዝነት በሌለው ፍቅር በእውነት ቃል በእግዚአብሔር ኃይል ለቀኝና ለግራ በሚሆን በጽድቅ የጦርቃ በክብርና በውርደት በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን አሜን ተመልከቱ ታላቁን እግዚአብሔርን ለማገልገል የኛ መድከምና የእግዚአብሔር ጸጋ በድካማችን መግባቱ በጣም ያስገርም ያስገርማል እንዴ ይህን ታላቅ እግዚአብሔር ለማገልገል በድካሙስ ማለፋት ያስገርማል እንዴ እንዴ በቃ እስከ ድካማቱ የኔን ጸጋ ጨምሬ እጠቀምባቸዋለሁ ቱዘ ስታንዳርድ የሆነ አገልግሎት ትሰጡኛላችሁ ማለት ያስገርማል ያስገርማል በቃ ድካማችን ሳይሆን የሚያስገርመው ድካማችንን አልፈው የታላቁ ጌታኛን መጠቀሙ ነው ኢየሱስ ጌታ ነው በጣም የሚያስደንቀው ድካሞቹ ሁሉ ያሉ ጉድለቶቹ ሁሉ ያሉ እግዚአብሔር በጸጋው ይተማመናል ሐዋርያው እንደውም በድካሜ ኃይሉ ስለሚያድርብኝ አለ እንደውም በድካሜ መካለው አለ ይባስ ብሎ ስለደም አለ የዛኔ ነው መመካው አለ ምክንያቱም በድካሜ በጉድለቴ የእግዚአብሔር ኃይል ስለሚያልፍ አለ እንደውም በድካሜ ነው መመካው አለ ኢየሱስ ጌታ ነው ስለዚህ ራስን መምራት በጣም አስፈላጊ ነገር ነው ሁለቱ ነገሮች ዛሬ ተነጋግረናል አንደኛው ፓሽን ይጠይቃል ትኩሳት ይጠይቃል ልብ ሐሞት ይጠይቃል ሐሞት ነው አይደል የሚባለው ሐሞት ይጠይቃል ሐሞቱ የፈሰሰው ሰው መሆን የለብንም ወጣጫ ኖ ማለት አለብን በቃ ለእግዚአብሔር አንድ ነገር መስራት ካለብን ለእግዚአብሔር መኖር ካለብን
እግዚአብሔርን ማገልገል ካለብን አሞታችን ሊፈስ አያስፈልግም። ፓሽናችንን እሳታችንን መጣበቃለ እሳት ያስፈልጋል። እሳት በጣም አስፈልጊ ነገር ነው። ሌላው ደግሞ ራሳችንን ማማጠን አለብን። ኢየሱስ ጌታ ነው። ተነስተን እንጸልያለን። ማባባ የማሲካ ሶሶማ ባባው ማይነማ ሶማሺካ ሶማስ ሜባባ ካማሺካ ኮሶማ ባባ የማሲካ ማየሾ ሶማስ አየሾ ሶማስ አየሾ ሶማስ አየሾ ሶማስ አየሾ ሶማስ አየሾ